የእግዚአብሔር ፍቅር የጌታችን ኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። ዛሬ የእግዚአብሔርን ቃል ሼር እናደርግበት ሰዓት ሆናል። ካላችሁበት የምድር ዳርቻ የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነው። የማይለወጥ የማይሻር በዘላለም ዙፋኑ ላይ ለዘላለም የሚነግስ አምላክ ነው። ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል ከመስማታችን በፊት ጸልየን ወደ ቃሉ በቀጥታ እንሄዳለን። እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተመስገን። ስለዚህ ሰዓትና ጊዜ እናመሰግናለን። ከዘላለም እስከ ዘላለም ስም የተባረከ ይሁን። አሜን። መንግስቴ ይባረክ፣ ዙፋኔ ይባረክ። መንፈስ ቅዱስ ሆይ በኢየሱስ ስም አስተምረን። አሜን። ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ይሰጠን። አሜን። መጻፍትን እንድናስተውል አእምሮአችንን ክፈትልን። አሜን። ለተናጋሪውም ለሰሚውም የሚያስፈልግ ያንተ ጸጋ በኢየሱስ ስም ይለቀቅ። አሜን። ክብሬን አሳየን እግዚአብሔር። ቅዱሳን ባሉበት ስፍራ ሁሉ ልባቸውና አእምሮአቸው በክርስቶስ ኢየሱስ ሰላም ይጠበቅ። አሜን። በጌታ በኢየሱስ ስም ቃልን ሰምተው እንድድኑ ቃልን ሰምተው እንድመለሱ ጸልያለሁ። አሜን። ታላቅነቴ በኢየሱስ ስም ይገለጥ። አሜን። ኃያልነቴ በኢየሱስ ስም ይገለጥ። አሜን። አንተ ብቻ ከፍበል። ስለሁሉም ነገር ተመስገን። መንግስቴ ይባረክ፣ ዙፋኔ ይባረክ። ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሜን። አሜን ለሆነ የእግዚአብሔር ስም የተመሰገነ ይሁን። ዛሬ የምናየው የእግዚአብሔር ቃል የሚገኘው በትንቢተ ኤርምያስ ምዕራፍ 46 ነው። ከቁጥር እስከ 27 እስከ 28 ያለው ነው። ያው ፕሮግራሙን እንደ ከቀድሞ ትንሽ ለውጥ አድርገናል። በዚህን ሰዓትና ጊዜ በአማርኛ ነው የምተላለፈው ሙሉ በሙሉ ማለት ነው። ከዚህ ቀጥሎ ደግሞ በኦሮምኛም በአፋን ኦሮምፋም ተመሳሳይ ቃል እንደምተላለፍ ነግራቸዋለሁ። የእግዚአብሔር ስም ተመሰገነ ይሁን። አሜን። ከአንዳንድ ከተለያዩ ሰዎች በተሰጠን አስተያየት መሰረት አማርኛን በአማርኛ ክፍለ ጊዜ፣ ኦሮምፋን በኦሮምፋ ክፍለ ጊዜ እንድንናገር አስተያየት ሰጥቶናል። እግዚአብሔር ባርካችሁ አስተያየት ስለሰጣችሁን። እኛም ያየን አስተያየቶቹን እየተቀበል እንተገብራለን። ክብር ለእግዚአብሔር ይሁን። ዛሬ የምናየው እግዚአብሔር ቃል የሚገኘው በትንቢተ ኤርምያስ ምዕራፍ 46 ከቁጥር 27 እስከ 28 The book of the prophet Jeremiah chapter 46 verse 27 through 28 በጌታ በኢየሱስ ስም አነባለሁ። ነገር ግን አንተ ባሪያ ያዕቆብ ሆይ አትፍራ፣ አንተም እስራኤል ሆይ አትደንግጥ። እነሆ አንተን ከሩቅ ዘሪንም ከተማረከበት ምድር አድናለሁ። ያዕቆብም ተመልሶ ያርፋል፣ ተዘልሎም ይቀመጣል፣ ማንም አያስፈራውም። አንተ ባሪያ ያዕቆብ ሆይ እኔ ካንተ ጋር ነኝና አትፍራ ይላል እግዚአብሔር። አንተንም ያሳደድኩባቸውን አሕዛብን ሁሉ ፈጽሜ አጠፋለሁና አንተን ግን ፈጽሜ አላጠፋም፣ በመጠን እቀጣሃለሁ፣ ያለ ቅጣትም አልተውም ይላል። በዚህ ስፍራ ላይ ይህንን ትንቢት የምናገረው ኤርምያስ ነበር። ስለማን ይናገራል? ስለ ያዕቆብ፣ ስለ ህዝቡ ይናገራል። ቅጣት በህዝቡ ላይ እንደደረሰ የእስራኤል ህዝብ እግዚአብሔርን ካለመስማቱ የተነሳ ካለመታዘዙ የተነሳ ለሰባ ዓመት በባቢሎን እንዲገዛ እግዚአብሔር አደረገው። የእግዚአብሔርን ህዝብ ይቀጣል፣ የኃጢአት ያስቀጣል። ሰዎች ሃይማኖተኛ ስለሆኑ የማይቀጡ እንዳይመስላቸው፣ ማንም ሰው ይቀጣል።
አጣቱል ግዘ ቅጣት አለው የእግዚአብሔር ቃል ስናገር እግዚአብሔር አይዘበትበት ይመላል ሰው ዘራኑ ያንኑ መልሶ ያጭዳል በስጋ መበስበስን የሚያጭ በስጋ መበስበስን የሚዘራ መበስበስን ያጭዳል በስጋ መበስበስን እንደሚያጭድ እግዚአብሔር ቃል ይናገራል በዚህ ስፍራ ላይ ኤርሚያስ ስለ ራሱ ህዝብ ያዕቆብ የተባለው እስራኤል ማለት ነው እግዚአብሔር ህዝቡን የኔ ነው ብሎ ነው የሚናገረው በኢሳይያስ 43 ቁጥር 1 ጀምሮ ሲናገር አንተ ባሪያ ያዕቆብ ሆይ ብሎ ይናገራል አንተ የኔ ነህ ይላል የእግዚአብሔር የሆነው ህዝብ ማለት ነው ሁሉም በፍጥረት ሁሉም ሰዎች በፍጥረት የእግዚአብሔር ናቸው ነገር ግን በዚህ ስፍራ ላይ እግዚአብሔር መናገረው ለርስቱ የለየ ህዝብ ለእግዚአብሔር የተለየ ህዝብ ማለት ነው ከአይዛብ መካከል ከተፈጠሩ ሰዎች መካከል ለእግዚአብሔር የተለየ ወገን ማለት ነው ያዕቆብ እስራኤል ማለት ነው ያዕቆብ እስራኤል ማለት እግዚአብሔር ህጉንና ስርዓቱን በሲና በሙሴ በኩል ለነሱ የሰጠ ህዝብ ማለት ነው በብሉይ ክዳን የእግዚአብሔር ክዳን ከእስራኤልና ከያዕቆብ ከእስራኤልና ከእግዚአብሔር ጋር ነበር የእግዚአብሔር ክዳን ከነሱ ጋር ነበር ማለት ነው የክዳኑ ህዝብ ነበሩ አሁን ግን ዘመኑ ደረሰና ለኛም ዘመን ደረሰልንና በክርስቶስ ኢየሱስ ደም ተዋጅተን የክዳኑ ህዝብ ለመሆን ተጠራን እኛም የክዳኑ ህዝቦች ነን እኔ የክዳኑ ህዝብ ነኝ ወገኔ ወይ አንተ የክዳኑ ህዝብ ነህ እህቴ ወይ አንቺ የክዳኑ ህዝብ ነሽ በክርስቶስ ደም ተጠሩት ማንኛውም ሰው እግዚአብሔር ማንንም ዲስክሪሚኔት አያደርግም በክርስቶስ ደም ተዋጁ ሰዎች በሙሉ የክርስቶስ አካል ናቸው ክብር ለእግዚአብሔር ይሁን አሜን እግዚአብሔር ሰውን አይለይም ሰውንም ለው ያጣትና ክፋት ነው ከዛ ውጪ ግን እግዚአብሔር ሰውን አይለይም በክርስቶስ ደም ተዋጁ በሙሉ የክርስቶስ ናቸው የሌላ አካል አይደሉም በዚህ ስፍራ ላይ አንተ ባሪያ ያዕቆብ አትፍራ ብሎ ይናገራል እግዚአብሔር ሁልጊዜ ለህዝቡ አትፍራ ማለት ይወዳል አሜን አትፍራ ይላል ለምንድን ነው የእግዚአብሔር ህዝብ የሚያስፈራ ነገር አለ ዛሬ ወገን የሚያስፈራ ነገር ምንድን ነው ዛሬ የሚያስፈራ ሁልጊዜ ቅዱሳን የሚያስፈራ ነገር አይጠፋም ሲወጣ ሲገባ ሁልጊዜ ፍርሃት አለ ጳውሎስ ራሱ እንደተናገረ ማለት ነው በወገን በውሸተኛ ወንድሞች በተለያዩ ሰዎች በሃይማኖተኛ በሚሉ ሰዎች ሁልጊዜ ምን አለ መሰላችሁ ሁልጊዜ ፍርሃት አለ ፍርሃት ብኖርም የእግዚአብሔር ቃል ስናገር አትፍራ እግዚአብሔር ደስ ይለዋል እግዚአብሔር ሁልጊዜ ደስ ምለው ህዝቡን አትፍራ ማለት ነው ሰው ወደ እግዚአብሔር አልተጠጋም እንጂ እግዚአብሔር ምን አትፍራ ይላል በቃ አትፍራ የተባለው ቃል ለ366 ጊዜ ተጽፏል ይህ ማለት እግዚአብሔር ሰው ከኤደን ገነት ከወጣ በኋላ በኃጢአት ከወደቀ ጀምሮ ሰውን የወረሰው ፍርሃት ነበር ሁልጊዜ ሰው ኃጢአትን ስለማመድ ምን ይሆናል ይፈራል ፈሪ ነው የሚሆነው ከኃጢአት ብዛት የተነሳ ከኃጢአት ግዝፈት የተነሳ ሰው ምን ይሆናል ፈሪ ይሆናል ይህንን ፈሪ ህዝብ እግዚአብሔር የፈራውን ህዝብ ወደ ራሱ ለመመለስ ስል ምን ይላል አትፍራ አለው እግዚአብሔር ህዝቡ እኮ ፈራ አዳም ፈራ ለእግዚአብሔር ለመታየት ፈራ እግዚአብሔር አዳምን ስጠራው አዳም ሆይ ወዴት አለ ብሎ ስጠራ ፈራው አለ አዳም ምነው ስባር ራቁት አይነኛል ሰው ራቁቱ ስለሆነ በጣም ምን ያስፈልጋል ጸጋ ያስፈልጋል ከዚህ የተነሳ እግዚአብሔር ምናል አትፍራ ብሎ ይናገራል አንተ ባሪያ ያዕቆብ ሆይ አትፍራ አንተም እስራኤል ሆይ አትደንግጥ
የሚያስደነግጥ ነገር አለ ልብ የሚያቀልጡ ነገሮች አሉ ዛሬ ቅዱሳንን ልብ የሚያቀልጡ በየቀኑ ምን ሰማቸው ነገሮች በየቀኑ ምን አያቸው ነገሮች ደስ ማሰኙ ነገሮች የሰውን ተስፋ የሚያሽመነብሩ የሰውን ተስፋ የሰውን አቅም የሚያሽመነብሩ ነገሮች አሉ እግዚአብሔር ግን እንዳንደነግጥ ይናገራል በዚህ ቃል እግዚአብሔር ህዝቡ እንዲደነግጥና እንዲፈራ አይፈልግም የህዝቡን መንገጥና መፍራት ያልወደደ እግዚአብሔር ህዝቡን ምን አለ አትፍሩ አለ ህዝቡን ምን አለ አትደንግጡ አለ ዛሬም እኛም የክዳኑ ህዝብ ስለሆን እንደ እስራኤላዊ ሰዎች የክዳኑ ህዝብ ነን ለኛም እግዚአብሔር እንዳንፈራ እንዳንደነግጥ ይንንቃል ለያንዳንዳችን ልኳል በምን ሁኔታ ውስጥ እንዳላችሁ አላቅም እግዚአብሔር ግን መፍራታችሁን አይፈልግም እግዚአብሔር ግን እንድትደነግጡ አይፈልግም የሚያስደነግጥ ነገር ቢኖርም የሚያስፈራ ነገርም ቢኖርም እግዚአብሔር ከዛ በላይ ነው እግዚአብሔር ከዛ በላይ ስለሆነ እናንተን ያሻግራል ክብር ለእግዚአብሔር ይሁን የሚያሻግር እግዚአብሔር አለ ክብር ለእግዚአብሔር ይሁን የእግዚአብሔር ስም የተመሰገነ ይሁን ከዛ በኋላ በእስራኤል በመርኩ አገር እንደማይቀር እግዚአብሔር ተስፋ ቃል ተናገረ እንደዚህ ብሎ ተናገረ ያዕቆብም ተመልሶ ያርፋል አለ ተመልሶ ምን አለ እረፍት እንዳለ ክብር ለእግዚአብሔር ይሁን የተሰደደ ህዝብ የተማረከ ህዝብ ከመርኮ እንደምመለስ እግዚአብሔር ተናገረ ክብር ለእግዚአብሔር ይሁን እግዚአብሔር ህዝቡን ወደ መርኮ እንዲሄድ ያደረገው ህዝቡን ድማር ብሎ ነው እንጂ እግዚአብሔር ለዘላለም ህዝቡን አልተቆጣም ዛሬ እግዚአብሔር አንተን ሊቀጣ ይችላል አንቺንም ሊቀጣ ይችላል ነገር ግን ለዘላለም አይደለም እግዚአብሔር ቁጣው ለጥቂት ጊዜ ነው ክብር ለእግዚአብሔር ይሁን ምህረቱ ለዘላለም ነው ይላል ቁጣው ለጥቂት ጊዜ ነው ቸር ነውና ምህረቱም ለዘላለም ነውና ይላል የእግዚአብሔር ምህረትና ቸርነት ሁሉ ጊዜ ብዙ ነው ቁጣው ግን ለተወሰነ ጊዜ ነው ቁጣው ራሳችን እንድናቅ ካጣት እንድንመለስ እንድንማርበት ነው እንጂ ለዘላለም እግዚአብሔር አልተቆጣንም ለዘላለም እግዚአብሔር አልተቆጣሽም ለዘላለም እግዚአብሔር የሚቆጣው መቼ መሰላችሁ በመጨረሻ ዘመን ላይ ሰው ወደ ፍየል ወሁለት ጎራ ሲከፈል ከብቶች ማለት እረኛ ከብቶች እንደምለይ አንድ ቀን እግዚአብሔር ይለያል በዛን ጊዜ የመጨረሻ ቁጣ ይሆናል አሁን ግን የእግዚአብሔር ቁጣ እግዚአብሔር ለዘላለም አልተቆጣም ምንም እንኳን ችግር ውስጥ ብትሆን ዛሬም የመመለስ እድል አለ በመመለስና በማረፍ ትድናላችሁ በጸጥታና በመታመን ኃይል ሆነላችሁ አላል እግዚአብሔር በቀጣም ዛሬ ለመለስ ነው እግዚአብሔር በስጋ በቀጣም ዛሬ እንድትመለስ ነው እንጂ ለዘላለም እንድትጠፋ አይደለም እግዚአብሔር ለትምርታችን ነው ተግሳጻችን ለትምርታችን ነው ለህይወታችን ነው እኛን ለማቅናት ነው ከዛ ውጪ ግን እግዚአብሔር እኛን ላይ ለመቆጣት አጀንዳ የለውም ክብር ለእግዚአብሔር ይሁን አንተ ባሪያ ያዕቆብ እኔ ካንተ ጋር ነኝና አትፍራ ይላል እግዚአብሔር ለምን ነው እግዚአብሔር ህዝቡን አትፍራ የሚለው እኔ ካንተ ጋር ነኝ ብሎ ነው እግዚአብሔር እኛም ማንፈራበት ምክንያት ምንድነው ከሰው በልጠን አይደለም አንዳንድ ሰዎች እኮ በራሳቸው አይን ሲያዩ ምንም አይደለንም በእነሱ አይን ላንሞላን እንችላለን በእግዚአብሔር ግን አይን እንሞላለን እግዚአብሔር ምንም ብሎ ተናገረ እኔ ካንተ ጋር ነኝና አትፍራ አለው ለምንድን ነው እግዚአብሔር አትፍራ የምለው እኔ ካንተ ጋር እሆናለሁ ማለት ነው ዛሬ ወገኖቼ በተለያየ መከራ ውስጥ የገባችሁ በተለያየ ችግር ውስጥ የገባችሁ እግዚአብሔር ከእናንተ ጋር ነው ስለዚህ አትፍሩ የእግዚአብሔር አብሮነት ከእናንተ ጋር ስለሆነ አትፍሩ እግዚአብሔር ካንተ ጋር ስለሆነ አትፍራ እግዚአብሔር ካንቺ ጋር ስለሆነ አትፍሪ በሽታውስ ብትሆኑም አትፍሩ እግዚአብሔር ከእናንተ ጋር ስለሆነ ይፈውሳችኋል ክብር ለእግዚአብሔር ይሁን እግዚአብሔር ይፈውሳል
የምፈውስ አምላክ ነው ጤናን ይመልሳል እግዚአብሔር እግዚአብሔር ግን ይላል እስራኤልን በዘላለም መድኃኒት ያድነዋል አለ ክብር ለእግዚአብሔር ይሁን እግዚአብሔር እኛን ያዳነን መድኃኒት ዘላለማዊ መድኃኒት ነው ለዘላለም ላንሞት በዘላለማዊ መድኃኒት እኛን አድኖናል እስራኤልን ብቻ አይደለም የክዳኑ ህዝቦችን በሙሉ እግዚአብሔር አድኗል ዛሬም በእግዚአብሔር ቃል ተወለዳችሁ ከማይጠፋ ዘር ተወለዳችሁ ወገኖቼ ከነገር ከቋንቋ የመጣችሁ እግዚአብሔር አድኗችኋል በዘላለማዊ መድኃኒት ነው ዳነው እኛ ዳነው ታይቶ በሚጠፋ መድኃኒት ሳይሆን በዘላለማዊ መድኃኒት ነው ክብር ለእግዚአብሔር ይሁን የእግዚአብሔር ስም ተመሰገነ ይሁን በዘላለም ፍቅር ወድጄሻለሁ ይላል ለዛ ነው ኮር ማለት በዘላለም ፍቅር ወድጄሻለሁ በቸርነትም ስበሻለሁ ይላል በቸርነትም ማርከሻለሁ ይላል በዘላለማዊ ፍቅር ወድጄሻለሁ ክብር ለእግዚአብሔር እኛ እግዚአብሔር እኛን የወደደን በዘላለም ፍቅሩ ነው እስከዛሬ ድረስ እኛ ተጠበቅነው በዘላለማዊ ፍቅሩ ነው በቸርነቱ የሳበን የእግዚአብሔር ቸርነት እንደገመን እኛን የሳበን በዘላለም ፍቅሩ ወዶናል ክብር ለእግዚአብሔር ይሁን እግዚአብሔር ግን አይዛብን ምን ብሎ ይናገራል የእናንተን አሰደዱትን አይዛብን ሁሉ ፈጽሞ ያጠፋለሁ ይላል አይዛብ ለእግዚአብሔር ማዳግም ቁጣ ነው የሚያደርገው ግን ህዝቡን ግን በመጠን እቀጣለሁ ይላል ቀጣት እኮ ሁሉም አይደል ሁሉም ኩል አይቀጣም ህዝቡን ግን እግዚአብሔር በመጠን የሚቀጣ በእግዚአብሔር ቃል በሚያፈነግጡ ላይ ግን ፈጽሞ የሚቀጣ እግዚአብሔር ቀናተኛ አምላክ ነው እኔ ቀናተኛ አምላክ ነኝ ያለው እግዚአብሔር ነው ለዛ ነው እግዚአብሔር እኔ ቀናተኛ አምላክ ነኝ ብሎ ትዛዘንና እኔን የሚወዱና ትዛዘንን የሚጠብቁ ይላል እስከ ሺህ ትውልድ ድረስ ምረትን የማደርግ የምጠሉኝና ትዛዘን በማይጠብቁ ግን እስከ ሶስተኛና እስከ አራተኛ ድረስ ትውልድ የምበቀል እኔ አምላኪ ቀናተኛ አምላክ ነኝ ብሏል ክብር ለእግዚአብሔር ይሁን እስከ ሺህ ትውልድ ድረስ ግን እግዚአብሔር ለሚወዱትና ትዛዘን የምጠብቁት ምረቱን የምጠብቅ ለነሱ በጎነትን የሚያደርግ እግዚአብሔር ነው ክብር ለእግዚአብሔር ይሁን ጌታችንም ተቀጥላለች በዚህ ቃል መሰረት የጌታ ስም የተባረከ የተቀደሰ ይሁን ጌታ ብስተባረካችሁ እግዚአብሔር መልካም ነው የተናገረን ጌታ አትፍሩ ያለ ጌታ የሚያስፈራን ሊያስፈራራ ነው ሊያስደነግጥ ያለውን የተዘጋጀውን እራሱ እግዚአብሔር ሊያስደነግጠው ነው እና እግዚአብሔር ከእናንተ ጋር ነው እግዚአብሔር ከህዝቡ ጋር ነው እግዚአብሔር ከታመኑ ጋር ነው እግዚአብሔር ከተደገፉ ጋር ነው እግዚአብሔርን ስም የሚጠራ ሁሌ ምርኩስ አለ ጋሻ አለ አንድ ጊዜ እግዚአብሔር ወደ አብርሃም መጣ አብርሃም ይፈራ ነበር ተጠባጥ ነገር ነበር የሚያስፈራ ነገር ማለት ነው የሚያስደነግጠው ነገር ነበር ተስፋ የሚያደርግ የራሱ የሆነ ልጅ ነበር ስለዚህ ይፈራ ነበር ከዚህ የተነሳ ምን አለ እግዚአብሔር አትፍራ አለ ደግሞ እግዚአብሔር ለአብርሃም ገና ሳይወጣ ቃል የገባለት ራሱ እግዚአብሔር ነው ጠርቶ ጸልዮ ጾም ጸሎት ገብቶ እግዚአብሔር ሆይ ብሎ አይደለም እግዚአብሔር ራሱ ቃል ገብቶለት ነበረ ስለዚህ አብርሃምን ራሱ እግዚአብሔር ቃሉን ጽናት ሲያደርግለት የገባውን ቃል ክዳን ሲያጸናና የዋለን ወደ እሱ መጣ ምን አለ አብርሃም አለ አትፍራ አለ ለምን ሲባል አለ እኔ አንተ ላንተ ጋሻ ነኝ አሜን ና ወገኖቼ ለኔ ለናንተ ጋሻ እግዚአብሔር ነው አሜን በቃ ብቻ እግዚአብሔር አትፍሩ ካለ የሆነ ነገር አለ የሚያስፈራ ነገር አለ ማለት ነው ድሮ በልጅነታችን ስንጫወት ተደብቀን ማለት ነው ስበርሳችን በቃ እና አንዱን ጓደኞቻችን እናስደነግጣለን መቼም እኮ የሚያስደነግጥ ነገር ተደብቆ ነው ማለት በሁኔታው ባለን ነገር የሆነ ነገር በስራ ሊሆን ይችላል የተለያየ ኑሮ ሊሆን ይችላል አይታወቅም ብቻ የሆነ አናኖር አለ አይደለ
ብቻ የሚያስደረግት ሁኔታው ዘመኑ ራሱ ያስደረግታል እና ስለዚህ እግዚአብሔር ግን ምን አለ በቃሉ አትፍሩ አለ ያዕቆብን ጠርቶ ስሙ ማለት ነው አትፍራ ያዕቆብ አለ አሜን በቃ አንተ ዛሬ ደግሞ በያዕቆብ ቦታ ስሜክን አስገባ አንቺም ዛሬ ያዕቆብ ቦታ ስሜሽን አስገቢ እግዚአብሔር አትፍሪ አትፍራ ብሎሃልና አሜን ብሎሻል እግዚአብሔር በቃ ብሎኛል ብሎዋል እግዚአብሔር አሜን ብሎኛል ሃሌሉያ በቃ አትፍሩ ብሎዋል እግዚአብሔር በቃ እንደው ምን አለ እስራኤል ተዘልሎ እንደሚቀመጥ አሜን በቃ ሃሌሉያ የሚያስደነግጥ ነገር የሚያንበረግግ ነገር ሁሉ ጣፍቶ ማለት ነው በነጻነት እንደሚቀመጥ እንደተመቸ ማለት ነው ወጥቶ መግባት እንዳለ ድንጋጤ እንደሌለ የሚያስደነግጥ ሁሉ ጥርግ ብሎ ሲጠፋ እንደዛ አይነት ነው እግዚአብሔር የተናገረ ማለት ነው መቼም እኮ ሰው የማይደነግጥበት ተዘልሎ የሚቀመጥበት በነጻነት የሚወጣበት የሚገባበት ምንድነው የሚያስደነግጥ ነገር ሲጠፋ ነው ኢየሱስ ክርስቶስ ጌታ ነው ሃሌሉያ ስለዚህ እግዚአብሔር ከህዝቡ ጋር ነው አሜን ወንድሜ እግዚአብሔር ካንተ ጋር ነው እህቴ እግዚአብሔር ካንቺ ጋር ነው አሜን አባቴ እናቴ እግዚአብሔር ከናንተ ጋር ነው አሜን በቃ አለቀ እንደ እግዚአብሔር ያለ ደግሞ ማንም የለም ስሙ የተባረከ ይሁን አሜን ስለዚህ ወገኖች እግዚአብሔር ተስፋ ቃሉን የገባልን የታመነ ነው አሜን እሱም በመታመን እሱም በመደገፍ ከሚያስፈራ ከሚያስደነግጥ ነገር ማምለጥ እንችላለን ኢየሱስ ጌታ ነው አሜን በርግጥ የምትኖሩበት አከባቢ በርግጥ የምታስቡበት ነገር ያቀዳችሁ ነገር አስፈሪ ሊሆን ይችላል በቃ የሚያስደነግጥ ነገር ሊሆን ይችላል እግዚአብሔር ግን አትፍሩ አትደንግጡ ብለዋል በቃ አለቀ አራት ነጥብ ኢየሱስ ጌታ ነው የእግዚአብሔር ቃል በእናንተ ነገር ላይ ከመጣ አለቀ በቃ አሜን እግዚአብሔር ከተናገረ ተናገረ ማለት ነው አሜን ለዚህ እንዲ አለ ነብዩና አንድ ጊዜ ኤርሚያስን ወደሱ መጣና ኤርሚያስ ሆይ ምን ታለ ያለ ሳይቶ ኮን የሚለው እግዚአብሔር ከዛ የሎስ ብትር ነው አለ ስለዚህ እግዚአብሔር ምን አለ መልካም አይተ ያላለ አሳይቶ መልካም አሳይቶ ምን ታለ ምን ጌታ አስተዋይ አምላክ ነው ልጆቹን ደሞ አስተዋይ ያደርጋል እና ዝም ብሎ በቃ በደመነፍስ አይደለ እግዚአብሔር የሚያንቀሳቅሰን ኢየሱስ ክርስቶስ ጌታ ነው አሳይቶ አይተሃል ብሎ የሚያረጋግጥ ጌታ ነው አንዳንድ ጊዜ እግዚአብሔር እንደተናገረ አንዳንድ ጊዜ እግዚአብሔር እንዳሳየን የማናስተውልበት ከሁኔታው የተነሳ ማለት ነው ግን እግዚአብሔር ምን ይላል ማረጋጋጫ ለኔ ለናንተ እየሰጠ ስራውን ይሰራል ስለዚህ መልካም አይተው እግዚአብሔር ይተጋለ በቃሌ ጀርባ ነኝ ያለው አለ ነብዩ ማለት ነው ይፈጽማለሁ ያሳየውን ነገር ይፈጽማለሁ የተናገርኩን ነገር ይፈጽማለሁ ወንድሜ እህቴ እግዚአብሔር ላንቴም ይሄንን ማለት ይናገራል ማለት ነው ዝም ብሎ እግዚአብሔር ያሳየ ነገር የለም የሚፈጽመው ነገር ነው ዝም ብሎ እግዚአብሔር ያስጀመረ ነገር የለም የሚያስጨርሰው ነገር ነው ኢየሱስ ጌታ ነው አስጀምሮአልና ያስጨርሳል አሜን ማርከቱ ደላ ሃይየስ ሃሌሉያ አብርሃምን አትፍራ ብሎ እግዚአብሔር ጥሎ አላለፈም አሜን በርግጥ እና ይሄን የሚያክለው ዛሬ የምናየው ማለት ነው ይሄን ህዝብ የሰጠ የአብርሃም ልጆች ነው ማለት ነው ስለዚህ እግዚአብሔር ዝም ብሎ ታሪካ ወርቶ አልፍም ስሙ የተመሰገነ የተባረከ ይሁን እግዚአብሔር ደግሞ አንድ ነገር አለ ወገኖቼ ሆይ ስለ ስሙና ስለ ክብሩ የኛን ነገር ማለት ነው ይተጋል የሚገርማችሁ አሜን የኛ ትጋት የናንተ ትጋት ትጋት ማጣት የሚቀር እንዳይመስላችሁ ለምን ሲባል እግዚአብሔር ስለ ስሙ ስለ ክብሩ ይጠነቀቃል አሜን የጌታ ስም የተባረከ ይሁን ስለዚህ ይሄን ቃል ማለት ነው ጨበጥ አድርገን በነፍሳችን በመንፈሳችን ይዘን እግዚአብሔር ፊት በጸሎትና በምስጋና እንቆያለን እግዚአብሔር ያርቆን በሙሉ ያፈርሰዋል አሜን ኢየሱስ ጌታ ነው አትላፍ ያለውን ያፈርሳል ጌታ በቃ አሜን ስለዚህ አላሳልፍም ብሎ እስከዛሬ ድረስ ድምጽ ያለ ይጠፋል የሚያስደነግጥ በሙሉ ጥርግላል ኢየሱስ ክርስቶስ ጌታ ነው እና ዋናው ቀኑና ጊዜው ነው እግዚአብሔር ቀኑና ጊዜ ከደረሰ በቃ ሲል ያበቃል አለ ዘማሪው ራሱ ሲዘምር አሜን ስለዚህ ወገኖቼ ሆይ የሚያበቃ ነገር ዘንድሮ በዚህ 2020 አንተን ያስጨነቀ አንቺን ያስጨነቀ ሁሉ ያበቃል ኢየሱስ ጌታ ነው ለምን ሲባል እግዚአብሔር ታዋጊ ነው ስሙም እግዚአብሔር ነው አሜን እግዚአብሔር ነው ወስኪ ባህቱ ለዲያስ ሃሌሉያ
አስደንጋጮች በሙሉ ይጠፋሉ አሜን ምን ቴሌቬዴላ ሀቱራ ሃሌሉያ አሜን መቼም ቢሆን መቼ የሚያስደነግጥ እኮ ከናንተ ጉልበትና ከናንተ አቅም የበለጡ ናቸው እኮ ቢሆንም ረጃጅም ነበሩ ነዛ ሊፍሌም ልጆች በጣም ረጃጅም ነበሩ ነካለብና ነያዙ ግን እንደንጀራ አሉ እንደንጀራ ነው የሚሆኑልን እንበላቸዋለን አሉ አሜን በቃ ዛሬ ሊበላ የተዘጋጀ አንቲራሲ አንቲራሽ ትበላለሽ ኢየሱስ ጌታ ነው አሜን አይበላህም አይበላሽም በቃ ያው የእግዚአብሔር ቃል እንደተናገረ አይበላህም አይበላሽም በቃ ያ ዝም ብሎ የሚያጓራ ሜቶ ጋልቲ ደባሃዱና ቲሪ ካልዶኒያ ሃሌሉያ የእግዚአብሔር ቃል መጥቷልና አይበላህም አሜን Mirkus kriden de la vida, hallelujah. Wa kumande, tevi kaskri vildili la suda. Planta liva gandole vedia. Ya saba chunagar, bekento la vedia. Ya kada chunagar, ratula bahadunas. Milo tobia, miskridia, yeradim gide ikedi, yakirbigise ikedi, agzabe lifasem basrala inoyale. Amen. Teremotiko dabaya. High street. Hallelujah. Silazi, yakadatunagar, yanagar, yalkan. Amen. Fatsamal. Touch a batanagar zabi here, zendro yadargan. Amen. Milikatiun zandi, enin kalyazut, enin kanyazut. Lemon Sibal Xavier in Tetanagare Yader Gun. Manin in Farto Xavier, but get Altanagrem. Miss Kaduna. Hallelujah. Amen. Yakob in Dale, Zare Cabadil Tonti Chilale. Zare, oh Malatno. Zare, Chala Tonti Chilale. Xavier Calgin, Wodanti, Wodante Matuan. Aster Tonti Chilalish. Chaltuli Tonti Chilal. Gen yezaber kan wadante wadanti matwal alleke amen hallelujah ifatsamal baka wa kino masidia yandandu yasfara yasdenegetaw neger demo bayegize fallige falligesh tatalesh amen alleke hallelujah mignatu ezaber manin naw mimeslaw qalu naw mimeslaw amen kre koti la sia hallelujah wa teke metoli katalepedia መንፈስ ቅዱስ ራጂታ በሃልቶኒያ በመንፈስ እንጂ ባይል በብርታት አይደለም አሜን እግዚአብሔር ስለዚህ ያንቺ ነገር በእግዚአብሔር መንፈስ ይሰራል አሜን በቃ እንደዛ ነው ዋ ሃሌሉያ እግዚአብሔርን ቃል ይባርክልን አሜን ይቀድስልን በቃ ይሄ ቃል ለኛ ምንድነው እንጅራችን ነው አሜን ተስፋችን ነው ህይወታችን ነው ያስቀጥላል ይሄ ቃል አሜን አቋርጥ Ingava, Yakomalisu. Amen. Mataga Tuda, Hallelujah. Bergit Zaber Alkamatat in Gavai Komal. Amen. Ereme Togala Vadilia Dandola Vahadu. Yageta Yxaber Manifest Tabarak. Amen. Erik Al Barrikilin. Lezella Alem Bageta by Yesusum Kantegar, Yemini Katilibat, Yemini Baratabat. አስተማማኝ የሆነ ህይወት ካንተ ጋር የምንሄድበትን አድርግልኝ አሜን ወገኖቼ እስከዛሬ ድረስ ሲያዝረግጣቸው የጀመሩ ሲያቋርጡ ጭንገፋ ያስከተለ በሙሉ ዛሬ በኢየሱስም በቃ አሜን ጻጥ ባል በኢየሱስም ጭንገፋው በቃ ጭንገፋው ጻጥ ባል ከዚህ በኋላ አሜን መራራው ጻጥ ባል ከዚህ በኋላ አዘኑ መከራው ፈተናው ጭንቀቱ በኢየሱስም ጻጥ ጻጥ ባል ጻጥ ባል የእግዚአብሔር ቃል መጥቷልና ጻጥ ባል አሜን በት ወገኖች ጭንቀት ላይ መከራቸው ፈተናቸው ላይ እግዚአብሔር በርግጥ ተናግሮሃልና ጻጥ ባል አሜን ተናግሮሃል ሃሌሉያ ሬከን ቱ ደባዱ ራጃታማ ዶኒ ሲኪን ዶላ ባዲ ሃሌሉያ ዋስ ትሪት ሃሌሉያ ሃሌሉያ One crop is tied, my street shall deliver glossed, air mahaduna. Ras clipped, my telekendolo fidia. In this sabi street, el hekomit.
ወጥቶዲያስ ቶዶኪና ማሳባሎዲያ እግዚአብሔር መንፈስ ነው የእግዚአብሔር መንፈስ አለበት ደሞ አሪነት አለ ነጻነት አለ የእግዚአብሔር መንፈስ ዛሬ ድንቅን ነገር ለሕዝብ ስለምታደርግ ተባረክ አሜን ፍጹም ጸጥታ ፍጹም ህረፍትና እግዚአብሔር ዋው ተዘልሎ የሚቀመጡበት አሜን ያለ ድንጋጤ ወጥቶ የሚገቡበት አሜን ዋው ዋው ጌታ መንፈስ ቅዱስ አሜን በሕዝብ ፊት ቀርቦ ስላለ ተባረክ አሜን ሃሌሉያ ሕዝቤ ሆይ አትፍራ ስላልከ ተባረክ አሜን ሕዝቤ ሆይ አትደንግጥ ስላልከ ተባረክ አሜን ሕዝቤ ሆይ አንተ እኔ ጋሻህ ነሽ ስላልከ ተባረክ አሜን ዋው ጋሻችን ኢየሱስ ተባረክ አሜን ቅዱስ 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 እግዚአብሔር መንፈስ ተባረክ አሜን ክብር ተመስገን ለኮሚዲያ መንፈስ ቅዱስ ተባረክ አሜን ጌታ ኢየሱስ ተባረክ አሜን አንዴው እንደተናገርከ ስለምታደርግ ክብሩን ግን ተክልለ ለራስህ ይሰጥ እኔናይቶ ጌታ ወይ ሰምቶ እኔን ተስፋ ቃል የወደቀውን የሰውን ተስፋ የሚያነሳውን አይቶል በቅናት በቁጣ የምንነሳው የዳብሎስ ሰራዊቶች በናዝሬቱ ጌታ ስም ስልጣን የተመቱ ይሁን አሜን ይመቱም አንበጣው ተምቹ የተመታ ይሁን አሜን የሕዝቡን በረከት የሚበላው ነጣቂው ዘራፊው ሰላቢው በኢየሱስ ስም ይጠረግ ከሰው እድል ይጠረግ አሜን ከሰው እድል ፋንታ ይጠረግ አሜን አሜን ጌታ መንፈስ ቅዱስ አሜን Wakisama aldoni amalti klois trajanda diva haska yerre podia manima maizaga bais bifiti etagzabihir barakati barri barakata bilo laula yetsafeun bais bifisila mitikafti tabaraki amen wais kridia ya barakata pella yallem barri bais bifisila mitikafti tabaraki amen bawuchu bakul barakat bawuchu bakul barakat amen ስላለ ክብሩን ጠቅልለ ለራሲ ወሰድ ሃሌሉያ ከንግዲ ጣላት የበህዝበን በረከት አይበላም ስላልከ ተባረክ ዘራፊው አይዘርፍም ስላልከ ተባረክ ሰላቢው አይወስድም ስላልከ ተባረክ አሜን ክብሩን ግን ጠቅልለ ለራሲ ወሰድ አሜን በጌታ በኢየሱስ ስም አሜን አሜን ተባረኩ የእግዚአብሔር በረከት የአብርሃም በረከት የይስሐቅ በረከት የያዕቆብ በረከት የዮሴፍ በረከት የነቢያት በረከት የሐዋርያት በረከት የአዲስ ኪዳን በረከት የጌታችን ኢየሱስ ክርስቶስ በረከት የመንፈስ ቅዱስ በረከት የመጨረሻ ዘመን በረከት የመንግስተ ሰማያት በረከት ከቅዱሳን ሁሉ ጋር ይሁን አሜን እግዚአብሔር ጠብቀን ፊቱን ወደኛ ይመልስ እግዚአብሔር ያራልን ሰላሙን ይስጠን አምላካችን እግዚአብሔር እንደምባል ላይሳት ነው ከፊት ለፊታችን ይወጣ በአብ በወልድ በመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሜን አሜን ለሆነው አሜን አሜን እግዚአብሔር ቢፈቅድ ብንኖር ሌላ ጊዜ እስከምንገናኝ ድረስ የእግዚአብሔር ጸጋ ይብዛላችሁ ይያል ከዚህ ቀጥሎ በአፋን ኦሮሚፋ እንደምቀጥል እናሳስባችኋለን ለዘላለም ተባረኩ በኦሮሚፋን መከታተል የምፈልጉ ዌልካም God bless you. Galatoma.